ሰላም ውድ ቻናል ቤተሰቦች ዛሬ 12ኛ ክፍል ባዮሎጂ ዩኒት 1 ሌክቸር 5 አብረን የምናይ ይሆናል። ቻናሉን ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። መልካም እንግዲህ ባለፈው እንደተነጋገርነው 12ኛ ክፍል ባዮሎጂ 6 ዩኒቶች አሉት። ዩኒት 1 ጀምረናል። ዛሬ 5ኛውን ሌክቸር ደርሰናል። ስለዚህ እንግዲህ 12ኛ ክፍል ተማሪዎች ጠባብ ጊዜ ስለቀራቸው ከኋላም ከፊትም እያደረገን ፖርሽኑን ከበር ለማድረግ ጥረት እናደርጋለን ብዬ አስባለሁ። እኔ ቪዲዮዎችን ፈጠን አድርጌ እየሰራው እለቃለሁ። እንግዲህ በዛሬው ሌክቸር የምናየው application of biology on health and well-being. Fermentation of transgenic bacteria. ትራንስጂኒክ ባክቴሪያ ማለት እንግዲህ ትራንስጂን የሚለው ነገር ዲፋይን አድርገናል አይደል? ትራንስጂን ማለት እንግዲህ ሌላ ጂን የተሸከመ ባክቴሪያ ማለት ነው። that have received the appropriate gene from humans, from cow, from pigs, produce different human and animal drugs. እንግዲህ ትራንስጂኒክ ኦርጋኒዝም ወይም ትራንስጂኒክ ባክቴሪያ የተለየ ወይም ሌላ ተጨማሪ ጂን የተሸከመ ማለት ነው። ስለዚህ ይህ ባክቴሪያ እንግዲህ ሪኮምቢናንት ባክቴሪያ ይባላል። ይሄ ባክቴሪያ እንግዲህ ምን ፕሮዲዩስ ያደርጋል? የተለያዩ አኒማል፣ ፕላንት እና ሂውማን ፕሮዳክቶችን ይፈጥራል። ለምሳሌ ከነዛ ውስጥ በዋናነት እንግዲህ የሚጠቀሰው ኢንሱሊን ሆርሞን ነው። ኢንሱሊን ሆርሞን ፕሮዲዩስ የሚሆነው ለዳያቤቲክ ፔሸንት ነው አይደለም? ለስኳር በሽተኞች ኢንሱሊን ሆርሞን ላብራቶሪ ውስጥ ማምረት ይቻላል። ከማን? ከሪኮምቢናንት ዲኤንኤ ከትራንስጂኒክ ባክቴሪያ ማለት ነው። ሌላኛው ግሮዝ ሆርሞን ነው። ለድዋርፊዝም ፕሮዲዩስ ማድረግ ይቻላል። ቲሹ ፕላዝሚኖጂን አክቲቬተር ኢት ኢዝ አን አክቲቬተር ነው ለሄርት አታክ ቪክቲሞች፣ ሄርት አታክ ላለባቸው ቪክቲሞች ፕሮዲዩስ ማድረግ ይቻላል ማለት ነው። ስለዚህ ይሄ አንዱ የአፕሊኬሽን ኤሪያ ነው እንግዲህ በጤና እና በዌልቢንግ ማለት ነው። በሌላ አኒማል ላይ ለምሳሌ በሌላ አኒማል ላይ አሁን ያየነው በሂውማን ቢንግ ነው። በሌላ አኒማል ላይ ግሮዝ ሆርሞንን ፕሮዲዩስ ማድረግ ይቻላል። and bovine and protein ሶማቶትሮፊን ፕሮዲዩስ ማድረግ ይቻላል። እነዚህ ነገሮች ከምን ይመጣሉ? applications of biotechnology, particularly biology የሚመጡ ማለት ነው። The other thing is manufacturing of antibiotics. Okay, manufacturing of antibiotics. So what are antibiotics? Okay, the word antibiotics means against life. Okay, it is antimicrobial ተብሎ ሊጠራ ይችላል፣ ግን against life ነው። Antibiotics are medicine ናቸው that fight disease causing bacteria in humans and animals. Mind you, እንግዲህ አንቲባዮቲክሶች ማንን ነው የሚገሉት? ባክቴሪያዎችን ነው። not parasites, not fungi, not viruses, not other organisms, but what? But bacteria. ስለዚህ antibiotics are for to kill bacteria, or they are against bacteria. ለዚህ ባክቴሪያን የሚቃወሙ ናቸው ማለት ነው። antibiotics are produced from living organisms. Okay, አንቲባዮቲክሶች ራሱ የተሰሩት ከምንድን ነው? ከሊቪንግ ኦርጋኒዝም ነው። they are complex organic compounds produced from what? From bacteria produced ይሆናል። living organism ነው። fungi, plants. Okay, so that for example actinomycetes are mold like fungi ናቸው. I mean mold fungi like filamentous bacteria ናቸው actinomycetes. So that actinomycetes are very important sources of antibiotics. Okay, actinomycetes are very important sources of antibiotics. ስለዚህ actinomycetes ምን ናቸው? actinomycetes are bacteria ናቸው, fungi like bacteria ናቸው. They are used to produce antibiotics. Effects of antibiotics on bacteria. እንግዲህ በባክቴሪያ ላይ antibiotics effect እንዴት ነው? How do antibiotics attack bacterial cells? ሰውነታችን ውስጥ ስንታመም ባክቴሪያ ይኖራል አይደል? ያንን ባክቴሪያ እንዴት አድርጎ ነው አንድ አንቲባዮቲክስ ከኛ ሴል ለይቶ ሰውነታችን ውስጥ ያንን ባክቴሪያ የሚያጠቃው? የመጀመሪያው ሴል ወሉን ያጠቃል። እኛ ሴል ወል የለንም አይደል? እኛ ሴል ወል የለንም። ሴል ሜምብሬኑን ያጠቃል። then ማሽነሪዎችን ያጠቃል። ምን ማሽነሪዎችን? ዲኤንኤ ፕሮዲዩስ የሚያደርጉ አርኤንኤ ፕሮዲዩስ የሚያደርጉ ራይቦዞም ማሽነሪዎችን ያጠቃል። ኦኬ፣ ፕሮቲን ሲንተሳይዝ የሚያደርጉ ማሽነሪዎችን ያጠቃል።
So that the cell wall, the cell membrane, the machineries that synthesize nucleic acids, that means DNA, RNA, and protein are the main targets of antibiotics. ስለዚህ የአንቲባዮቲክ ታርጌት የሚባሉት እናንተ ከምን መጀመር ትችላላችሁ? ከሴል ወል ጀምሮ የአንቲባዮቲክ ታርጌቲንግ ከሴል ወል ጀምራችሁ ሁለተኛ ስቴፕ ማን ነው? ሴል ሜምብሬን ዴን ማን ነው? ራይቦዞም ዴን ማን ነው? ዲኤንኤ ዴን ማን ነው? አርኤንኤ ዴን ማን ነው? ፕሮቲን ሲንተሳይዝ። ስለዚህ እነዚህ ምንድናቸው? ታርጌት ናቸው። ታርጌት ማለት አንቲባዮቲክሱ የሚያገኛቸው ፖይንቶች ናቸው ማለት ነው። በአንድ ባክቴሪያ አንቲባዮቲክሱ የሚያገኛቸው ፖይንቶች ናቸው። እንግዲህ ሁለት አይነት አንቲባዮቲክሶች አሉ። አንደኛው አይነት የመጀመሪያው አይነት አንቲባዮቲክስ ምን ተብሎ ይጠራል? ባክቴሪሲዲያል ይባላል። ባክቴሪሲዲያል ከተባለ it is killer ነው። it kills bacteria. ሲዲያል ከተባለ ኪል ነው። ባክቴሪዮስታቲክ ስታቲክ ከተባለ that is ግሮዝ ኢንሂቢተር ነው ወይንም ሪፕሮዳክሽን ኢንሂቢተር ነው እንጂ ገዳይ አይደለም። እንዳይራባ ባክቴሪያው እንዳይራባ ያደርጋል እንጂ ባክቴሪያውን አይገለውም። ግልጽ ነው። ስለዚህ ባክቴሪሲዲያሎች ምንድናቸው? they are killer ናቸው። ባክቴሪዮስታቲክስ they are growth inhibitors ወይም reproduction inhibitors ናቸው ማለት ነው። ግልጽ ነው አይደል? so well እንግዲህ why antibiotics do not harm human beings አሁን ዋና ጥያቄ እዚህ ጋር ነው። እንደዚህ አይነት ጥያቄ እንግዲህ ደስ ይላል አይደል? ዋና ጥያቄ እዚህ ጋር ነው። why antibiotics do not harm our cells? የምንውጣቸው አንቲባዮቲክሶች ከኛ ሴል ውስጥ ባክቴሪያውን ብቻ ለይተው የሚገሉት የኛን ሴል የማይነኩት ለምንድን ነው? ማንም የሚመልስልኝ ለምንድን ነው? so antibiotics are selective ናቸው። okay they are selective ማለት ምን ማለት ነው? ዝም ብለው እንትን የሚሉ ሳይሆን ሴሌክት አድርገው ሴል ፓርት ላይ ሴሌክት ያደርጋሉ። ስፔሲፊክ ታርጌት ኤሪያን ሴሌክት የሚያደርጉ ናቸው። they select and damage only bacterial cells but do not harm animal cells. animal cellin harm አያደርጉም፣ bacterial cellin ግን harm ያደርጋሉ ማለት ነው። ሴሌክቲቭ ናቸው ማለት ነው። so this is because ለምን ይመስላችኋል? because human and animal cells do not have cell wall. እኛ ሴል ምን የለንም? ሴል ዋል የለውም። animal cell cell wall የለውም። are different in structure from bacterial cell. ስለዚህም ከባክቴሪያ ሴል በቀላሉ ይለዩዋቸዋል ማለት ነው። ይለዩዋቸዋል። so however antibiotics may produce some side effects on animals and human beings like allergic reaction ሊፈጥርብን ይችላል። ይሄ ሳይድ ኢፌክት ነው እንጂ ሙሉ በሙሉ ሴሎቻችንን እየገደሉ ነው ማለት አይደለም። ስለዚህ እንደዚህ አይነት ሳይድ ኢፌክት ሊፈጥሩብን ይችሉ ይሆናል እንጂ ሴሎቻችንን ዳሜጅ አያደርጉም ማለት ነው። so the other point is classification of antibiotics ነው። እንግዲህ antibiotics classify ስናደርግ ሁለት አይነት antibiotics ናቸው ያሉት። መጀመሪያው ምንድነው? broad spectrum ይባላል። ሁለተኛው narrow spectrum ይባላል። so እንግዲህ broad spectrum የሚባለው በሁለቱም አይነት ባክቴሪያ ላይ አክት የሚያደርግ ነው። ሁለት አይነት ባክቴሪያ አለ በግራም ስቴኒንግ ቴክኒክ ማለት ነው። ሁለቱ አይነት ባክቴሪያዎች ምንድናቸው? በሴል ዎል ስትራክቸር በግራም ስቴኒንግ ሁለት አይነት ባክቴሪያዎች አሉ። ግራም ፖዚቲቭ እና ግራም ኔጋቲቭ የሚባሉ ማለት ነው። ስለዚህ በግራም ፖዚቲቭ እና በግራም ኔጋቲቭ በሁለቱም አይነት ባክቴሪያ ላይ ኢንፍሉዌንስ የሚያመጣ አንቲባዮቲክስ ከሆነ ምን ተብሎ ይጠራል? it is broad spectrum ይባላል። broad spectrum ለምሳሌ አምፒሲሊን ብሮድ ስፔክትረም ነው። አሞክሳሲሊን ብሮድ ስፔክትረም ናቸው እነዚህ ድራጎች ማለት ነው። በሁለቱም በግራም ፖዚቲቭም በግራም ኔጋቲቭም ላይ መጠቀም እንችላለን። ሌላው ናሮ ስፔክትረም የሚባለው አክት አጌንስት ግራም ፖዚቲቭ ኦር ግራም ኔጋቲቭ ባክቴሪያ but not in both በሁለቱም ላይ ሳይሆን ከሁለት አንዳቸው ላይ ወይ በግራም ፖዚቲቭ ላይ አክቲቭ ናቸው ወይ በግራም ኔጋቲቭ ላይ አክቲቭ የሆኑ ድራጎች ምን ተብለው ይጠራሉ? ናሮ ስፔክትረም ተብለው ይጠራሉ። ለምሳሌ ፔንሲሊን ጂ፣ ማክሮሊድስ፣ ቫንኮማይሲን እነዚህ ድራጎች ከሁለት በአንዳቸው ላይ አክቲቭ ናቸው ማለት ነው እንጂ በሁለቱም ላይ አክቲቭ አይደሉም። ሁለቱንም አታክ አያደርጉም። ስለዚህ ምን ተብለው ይጠራሉ? ናሮ ስፔክትረም
ድራግስ ተብሎ ይጠራሉ ማለት ነው። ሶ እንግዲህ ጂ ፕላስ ማለት እዚህ ጋር ጂ ፕላስ ያልኩት ምንድነው ግራም ፖዚቲቭ ባክቴሪያ ነው። ጂ ማይነስ ማለት ግራም ኔጋቲቭ ባክቴሪያ ለማለት የፈለኩት ነው። ሶ እንግዲህ ሌላው እዚህ ጋር የምናየው ሊስት ኦፍ microbes that means bacteria and fungi that produce antibiotics ኦርጋኒዝሙ ማን ነው? አንቲባዮቲክስ ፕሮዲዩስ የተደረገው ማን ነው? ዲስከቨሪ ያደረገው ሰው ማን ነው? ፋንክሽናቸው ምንድን ነው? ለምሳሌ አክቲኖማይሲስ ወይም ስትሪፕቶማይሲስ ባክቴሪያ ናቸው። ምን አይነት ድራግ ነው ፕሮዲዩስ ያደረጉት? ስትሪፕቶማይሲን ፕሮዲዩስ ተደርጓል። ማን? ዋክስማን። ለምን ይጠቅማል? አንቲባክቴሪያል that is አንቲባዮቲክ ማለት ነው። ሌላኛው ፔንሲሊን ክራይሶጂኒየም ነው። ፔንሲሊን ክራይሶጂኒየም የሚባለው ፈንጃይ ነው። ምን ድራግ ነው የተገኘበት? ፔንሲሊን የሚባል ድራግ። ማን? አሌክሳንደር ፍሌሚንግ። ለምን ይጠቅማል? አንቲባክቴሪያል ማለት ነው። ኦኬ so the different mutant penicillin fungi produces different types of penicillin. So to make them more effective, some penicillin altered in the laboratory include ampicillin, methicillin, oxacillin. ስለዚህ እነዚህ ድራጎች ከምን ላይ ነው የተመረቱት? ከፔንሲሊን ላይ የተመረቱ ናቸው፣ ግን ላብራቶሪ ውስጥ ማኒፑሌት የተደረጉ ናቸው፣ ሞዲፋይ የተደረጉ ናቸው አርቲፊሻሊ ማለት ነው። ቀጥታ ሳይሆን ላብራቶሪ ውስጥ ሞዲፋይ ተደርጎ የተመረቱ ድራጎች ናቸው። ከፔንሲሊን ድራይቭድ የሆኑ ናቸው። ከፔንሲሊን ጂ ላይ ድራይቭድ የሆኑ ድራጎች ናቸው ማለት ነው። so the other thing is እዚህ ጋር እንግዲህ ፈርሜንቴሽን ፕሮሰስ ነው። አንድ ድራግ ሲመረት እንግዲህ ምን ያስፈልጋል የሚለው ነው። ለምሳሌ ፔንሲሊየም ፈንጃይ ነው፣ ሹገር አለ አንድ ላይ እዚህ ጋር ተጨመረ። then እዚህ ጋር ፔንሲሊየም ካልቸር ነው እዚህ ውስጥ ያለው containing carbohydrate and amino acids። እንግዲህ ካርቦሃይድሬት ሹገር እዚህ ጋር ይገባዋል። ስለዚህ አንድ ላይ ናቸው። then እዚህ ጋር ምንድነው steam or cold water to control temperature። እንግዲህ እዚህ ጋር ኢንፑት ነው ማለት ነው። ኢንፑት steam or cold water ምኑን ለመቆጣጠር? ቴምፕሬቸሩን ለመቆጣጠር። እዚህ ጋር steam or cold water አውትሌት ነው ይሄ። so that here is a bulk and there is what provides bubbles of gas that is oxygen እዚህ ጋር ሪሊዝ ያደረገ ነው ማለት ነው። so that this is air supply ነው። እዚህ ጋር air እዚህ ጋር ወደ ውስጥ የሚገባበት ነው። then ፕሮዳክቱ እዚህ ጋር ነው የሚመረተው ማለት ነው። that is the culture removed after fermentation is complete። እዚህ ጋር እንግዲህ ድራጉ የሚወጣበት ስቴፕ ነው ማለት ነው። so this is how to produce penicillin from penicillium through what? through fermentation process. okay ሌላው ምንድነው? application of biology in vaccine production ነው። so vaccine is biological preparation formulated to provide acquired immunity okay for particular disease። ስለዚህ immunity ማለት እንግዲህ የሰውነት የመከላከል አቅም ማለት ነው። immunity እንግዲህ ኢኔት አለ፣ acquired አለ። ኢኔት ማለት በተፈጥሮ ስንወለድ ይዘን የምንወጣው ኢሚዩኒቲ ነው ወይም የመከላከል አቅም ነው። ሌላኛው ደግሞ acquired የሚባለው ከኤንቫይሮንመንት ላይ ወይም በበሽታ በመያዝ የምናገኘው ኢሚዩኒቲ ነው። so ስለዚህ ቫክሲኖች ምንድናቸው? vaccines contain a weakened or killed form of the disease causing agent። ስለዚህ የአንድ ባክቴሪያ ወይም የአንድ ቫይረስ ኪልድ ፎርሙ ሊሆን ይችላል ወይም ዊኬንድ ፎርሙ ሊሆን ይችላል። ያንን የያዘ ክትባት ነው እንግዲህ ቫክሲን ተብሎ የሚጠራው ማለት ነው። ሶ እንግዲህ ምኑ ሊሆን ይችላል? ሰርፌስ ፕሮቲኑ ሊሆን ይችላል ወይንም ቶክሲኑ ሊሆን ይችላል የባክቴሪያው። so that ለምሳሌ example vaccines for bordetella proteasis, salmonella typhi, vibrio cholerae, mycobacterium tuberculosis are produced in large batch cultures። ስለዚህ ለነዚህ ባክቴሪያዎች ቦርዴቴላ ፕሮቴሲስ፣ ሳልሞኔላ ታይፊ፣ ቫይብሪዮ ኮሌሬ ለነዚህ ማይኮባክቴሪየም ቱበርኩሎዝ ለነዚህ ባክቴሪያዎች እስካሁን በጣም ብዙ አይነት ቫክሲን ዴቨሎፕ ሆኗል ማለት ነው። while for corium bacteria diphtheria and clostridium tetani are propagated for synthesis of the toxins from which toxoids for the diphtheria tetanus vaccines are prepared። ስለዚህ ለኮሪየም ባክቴሪየም ዲፕቴሪያ እና ለኮሎስትሪዲየም ቴታኒ ምንድነው ዲቲ ወይም ዲፕቴሪያ ቴታኒስ ቫክሲን ነው። ከምናቸው ላይ ነው? ከቶክሲናቸው ላይ
manufactured ወይም formulated የተደረገው ማለት ነው so that እንግዲህ የባዮሎጂ application በቫክሲን ፕሮዳክሽን ላይ በጣም ጠቃሚ ነው ሌላው ነገር እንግዲህ ባዮሳይንሰር ነው ባዮሳይንሰር የሚባለው ምንድነው it is ቱል ነው ይሄ ቱል እንግዲህ ለምን ይጠቅማል መሰላችሁ ይሄ ቱል የሚጠቅመው በአንድ ኬሚካል ሪአክሽን ውስጥ የአንድ ኬሚካል ሪአክሽን ፕሮፖርሽኑን ለመለካት ነው that means በውስጡ ያለው ኮንሰንትሬሽን መሰረት በማድረግ የኬሚካል ሪአክሽን ሁኔታውን ወይንም የኬሚካል ሪአክሽን ፕሮሰሱን ለመለካት የምንጠቀምበት መንገድ ነው that's what we call ሲግናል ያደርጋል እንግዲህ ሲግናሊንግ ነው signaling proportion ነው የሚያሳየው ማለት ነው so is a rapidly developing area of biotechnology area ነው እንግዲህ biotechnology area ነው bio means life ነው sensors እንግዲህ ታውቃላችሁ so in which microorganisms and or their enzyme ሊሆን ይችላል organelle ሊሆን ይችላል are linked with electrodes ስለዚህ ከኤሌክትሮድ ጋር ይያያዛል ወይም አታች ይደረጋል then convert its biological reactions to electrical current ስለዚህ biological reaction የነበረውን ወደ electrical current ይቀይራል then ምን ያደርጋል ሲግናል ያደርጋል so biosensors are being developed to measure what specific components okay specific components ለመለካት በጣም የሚጠቅም ነገር ነው ማለት ነው so that ለምሳሌ biosensor ለምን ይጠቅማል biosensor ዲቴክት ለማድረግ የፖሊታንት ሌቨልን በምን በአንድ ቢራ ውስጥ ያለው የፖሊሽን ወይም ፖሊታንት ሌቨልስ to detect flavor compounds in food በአንድ ምግብ ውስጥ ያለውን ማጣፈጫ ደረጃን ወይንም የማጣፈጫ ኮንቴንቱን ለማየት to detect aflatoxin በአንድ ምግብ ውስጥ ያለውን aflatoxin ወይም በፈንጃ የሚመጣውን የፈንጃ ቶክሲን በአንድ ምግብ ውስጥ ለማየት ስንፈልግ biosensor እንጠቀማለን concentrations of substance in environment በአንድ አካባቢ ያለውን የsubstance concentration ለማየት biosensor ያስፈልጋል to detect glucose acetic acid glutamic acid ethanol and biochemical oxygen demand levels to measure cephalosporin the nicotinic acid the B vitamins to detect immunochemicals to detect pathogens herbicides toxins proteins the DNA ለማየት ማለት ነው and many of these biosensors are strictly within biotin recognition ሲስተም ናቸው so the strict within የሚለውን እንግዲህ ጄኔቲክስ ላይ ሲንገባ ደግሞ በደንብ የምናየው ይሆናል ማለት ነው well so this is the importance of biosensors the other is forensic science እንግዲህ ቅድምም ስናወራ የነበረ ነው forensic science እንግዲህ fingerprinting እና DNA analysis ነው በዋናነት ማለት ነው the forensic science is the use of scientific methods or expertise to what to investigate criminals or to examine evidence that might be presented in court of law so forensic science comprises a diverse array of disciplines from fingerprint and DNA analysis to anthropology and wildlife forensics ስለዚህ በጣም ሰፋ ያለ ፊልድ ነው so the forensic biologists use blood sample ሊጠቀም ይችላል saliva ሊጠቀም ይችላል hair ሊጠቀም ይችላል እንደ ሳምፕል ማለት ነው ከነዚህ ውስጥ ነው እንግዲህ አንድ ነገር ማግኘት የሚችለው so analyze the specimens in laboratory using or focusing on DNA ስለዚህ ከብለድ ውስጥ DNA ከሰላይቫ ውስጥ DNA ከhair ውስጥ DNA በማጣራት እንግዲህ ወንጀለኛን በቀላሉ ማግኘት እንዲቻል ያደርጋል so that fingerprints are also important tools to investigate so criminal cases እንግዲህ አሻራ ማለት ነው so this is the forensic science ላይ ነው ማለት ነው criminal case እና paternity test ላይ ማለት ነው ለምሳሌ ልጅን እንግዲህ ከወላጅ ጋር ለማገናኘት ስንፈልግ የምንጠቀመው paternity test okay ስለዚህ this is very important mechanism or method so the other thing is why forensic science is the best preferred evidence providing method than others ለምንድነው forensic science ከሌሎች መንገዶች የተሻለ evidence produce ማረጋገጫ መስጠት የሚችል የሆነበት it is because an individual has a unique fingerprint አይደለም እያንዳንዱ ሰው unique የሆነ ምን አለው አሻራ አለው unique የሆነ አሻራ አለው ስለዚህ እያንዳንዱ ሰው የራሱ አሻራ ስላለው በቀላሉ መረዳት ይችላል ሌላኛው when examining the variability at 5 to 10 different variable number tandem repeat የሚባል ነገር አለ so loci
the odds or probability that two randomly selected individuals would share the same genetic pattern by chance can be approximately 1 to 10 billion. Okay? ስለዚህ ከ5 እስከ 10 ያለውን ቫሪያቢሊቲ ወይም 5 እስከ 10 ቫሪዬሽን ላይ ብናዩ እንኳን አንድ ሰው ሲሚላር የሆነ ጄኔቲክ ሎሳይ ፕሮባቢሊቲ እንዲኖረው ከስንት ሰው ውስጥ አንድ ሰው ሊሆን ይችላል የሚኖረው ከ10 ቢሊዮን ሰው አንድ ሰው ማለት ነው 10 ቢሊዮን ሰው እንግዲህ የስንት ሀገር ሰው ነው ጋምቱ እንግዲህ 10 ቢሊዮን የዓለም ህዝብ ዛሬ ስንት ነው 7 or 8 ቢሊዮን አይደል ስለዚህ እስካሁን ድረስ እንግዲህ በአለም ላይ የሚመሳሰል ኮፒ ያለው ሰው የለም ጂን ኮፒ ያለው ሰው አይኖርም ማለት ነው የለም የዓለም ህዝብ ዛሬ 7 ቢሊዮን ነው ስለዚህ so that is very important issue so ስለዚህ ለመመርመር በጣም ይጠቅማል ነው ማለት ነው The other is bioinformatics is widely accepted in the field of forensic sciences due to what it is simplicity and reliability ከዚህ መነሻ የተነሳ ምንድነው forensic science very important ነው ማለት ነው so እዚህ ጋር ያለውን እንግዲህ በቀላሉ ማየት የሚቻል ነገር አለው so እንግዲህ ምንድነው እዚህ ጋር የሚታዩት ሲኩዌንስ የሚባለው እንግዲህ ይሄ ነው እዚህ ጋር የሚታዩት እነዚህ ባንድ ናቸው ወይም የዲኤንኤ ባንድ ሳይዝ ናቸው የዲኤንኤ ባንድ ሳይዝ ናቸው ማለት ነው so ምንድነው የሚባለው in the case shown above individual A her individual B and C her ሁለቱም የሚታያቸው C እና A እዚህ ጋር ይሄንን ማየት ይችላልላችሁ ይሄንን እዚህ ጋር ይሄንን ስናይ can be eliminated from further equipment whereas individual B remains a clear suspect for what committing the crime ስለዚህ individual B እና individual F በመናይበት ጊዜ ምንድነው ኤግዛክት ኮፒ ናቸው ሁለቱም አይደለም እዚህ ጋር እዩት እዚህ ጋር ይሄን ማየት ይችላልላችሁ እዚህ ጋር ይሄን ማየት ይችላልላችሁ ያው እዚህ ጋር ሁለቱ እዚህ ጋር ይሄ ሁለት ማየት ይችላልላችሁ እዚህ ጋር ይሄ ሁለት ኮምፔር ማድረግ ትችላላችሁ ስለዚህ ማለት ነው B እና F ተመሳሳይ ናቸው A እና C ግን ከጨዋታ ውጪ ይሆናሉ ማለት ነው አሁን ኮምፔር ማድረግ የምንችለው ማለት ነው B እና F ነው ስለዚህ A እና C ኢሊሚኔት እናደርጋለን ከሲስተሙ ላይ ማለት ነው so that by this mechanism ይሄ PCR እንግዲህ ሪአክሽን ነው ማለት ነው so እንግዲህ እዚህ ጋር አለ በቀላሉ እንግዲህ የምታየው ነገር ምንድነው ኮምፔር የምታደርጉት ነገር ልንገራችሁ እዚህ ጋር ኮምፔር የምታደርጉት ነገር እዚህ ጋር ለምሳሌ DNA of victim ነው ይሄ ከሳሽ ነው እንግዲህ victim ይሄ ነው so DNA of first suspect ነው ይሄ ወላጅ ይሆናል ተብሎ ከተገመቱ ሰዎች የመጀመሪያ ሰስፔክት ይሄ ነው ሁለተኛው ሰስፔክት ይሄ ነው ከነዚህ ከሁለቱ ሰዎች እስቲ ንገሩኝ እንደው የትኛው የዚህ ልጅ አባት ሊሆን ይችላል የዚህ ህፃን አባት ሊሆን ይችላል የትኛው ሊሆን ይችላል ሰስፔክት 1 ነው ወይ ሰስፔክት 2 የትኛው ነው ሊሆን የሚችለው ሰስፔክት 1 ካላችሁ ተሳስታችኋል ሰስፔክት 2 ልክ ነው ለምን እዚህ ጋር ያለውን DNA ባንድ እዩ እዚህ ጋር DNA ባንድ አለው እዚህ ጋር DNA ባንድ እዚህ ጋር DNA ባንድ ስትሬት ናቸው ይሄም ስትሬት ናቸው ይሄም ስትሬት ናቸው ይሄ ስትሬት ናቸው ስለዚህ ምን ማድረግ ትችላላችሁ ሊንክ ማድረግ ማለት ነው እንደዚህ ሊንክ ስታረጉ so then you can come here then ሁሉም ሊንክድ ናቸው አይደለም ስለዚህ DNA ባንዳቸው ምንድነው ተመሳሳይ ነው ማለት ነው ወደደም ጠላም DNA of suspect 2 ምንድነው ማለት ነው የልጁ ወይንም የህፃኑ አባት ነው አፍንጫውን ተይዞ ህፃኑ ምን ይሆናል ይቀበላዋል ማለት ነው ይቀበላዋል ህፃኑን ሳይወድም በግድ ይቀበላዋል ለምን DNAቸው ተመሳሳይ ነው ልጁ ነው በቃ አለቀ ይሄ ሰው እንግዲህ ልጁ አይደለም ይሄ የሰው ልጅ ያሳደገ የነበረ ሰው ነው ስለዚህ ታንኪዩ ተብሎ ሊሸኝ ይገባል ማለት ነው ታንኪዩ ተብሎ ሊሸኝ ይገባል ይሄ ሰው አይገናኝም
ዲኤንኤውን እንግዲህ ኮምፔር ማድረግ you can compare እዚህ ጋር እንግዲህ ይሄ በዚህ አልፏል እዚህ ጋር ምንም ባዶ ነው አይገናኝም እዚህ ጋር ምንም ባዶ ነው አይገናኙም እዚህ ጋር ምንም የለውም ባዶ ነው እዚህ ጋርም ባዶ ነው ስለዚህ አያችሁት ስለዚህ ሰስፔክት 1 ነፃ ወጥቷል ማለት ነው ምንም በቃ ማለት እንትን ልጅ አይደለም የሰው ልጅ ያሳደገ ነበር ታንክ ዩ ተብሎ ሊሸኝ ይገባል ማለት ነው so this is how the DNA analysis work is forensic science work is for paternity test ነው እንግዲህ መልካም እንግዲህ ለዛሬ ያዝኩትን በዚህ ላይ ያበቃለሁ ውድ ቤተሰቦች ቻናሉን እንግዲህ ሰብስክራይብ ላይክ ሼር ኮሜንት ማድረግ እንዳትረሱ ቀጣይ በሌላ ቪዲዮ እስከምንገናኝ ቻው